ካወደቃቸው ራሱ እንኳን እንደዚህ ሞታ እንኳን ማለት ነው ዳምሬት የሚሰሩ በቃ አረብ ሀገር የሚሰሩት ሁሉ ምህቶቻችን መዲና ገብጩ ሊያዩት የሚሻሰው ረመቱላ ወበረካቱ ውድና የተከበራችሁ የቻናሪ ቤተሰቦች እንደምናችሁ በያላችሁበት የአለም ዳርቻ ከእናንተ ጋ ይሁን ዛሬ ቀን እንግዲህ አንዳንድ ምክሮችንና እና ልላ ወይና ለራጆን ትላንትና በፎቅ ላይ ወርዳ የሞተችውን ልጅና ስልሷ እንዲሁም አንዳንድ ሀሳቦችን መስጣት ፈልጋለሁኝ እንዲሁም ምስኪኖችን የሚረዱ ሰዎች ግፍ የሚሰሩትንም ነገሮችን አንዳንድ ለእናንተ ለማሳወቅ ፈልጋለሁ ማለት ነው ይህንን ቪዲዮ ከወደዳችሁ ሰብስክራይብ ላይክ ሼር እያደረጋችሁ ድካሚ ከሚያይሎ እንደ ሰውች ወላሂ ወቶ ከመቅራት አላህ ይጠብቃል እቺ የምታያት ልጅ እንግዲህ የምትመለከቷት ልጅ ሀገሯ ላይ እንግዲህ አረብ ቤት ነው እንደኛም ለመስራት ወታ እንደኛም ለመስራት ለመለወጥ ወታ ነው እንግዲህ ፎቅ ላይ ቤሩት ላይ የወደቀች እና ትላንትና ማታ ህይወቷ አልፏል ማለት ነው በጣም ከባድ ነው እኛ አረብ ቤት እስከወጣን ድረስ ራሳችን መጠበቅ አለብን ሁሉም ነገር ራሳችን ጠብቀን ነው መስራት ያለብን ስንሰራም ስንነሳም ስንተኛም ከአረብ ቤት ራሳችን መጠበቅ አለብን እስኪ አንቺ የምትያቸው ወይም ደግሞ የምታስተላልፊው መልክት ካለሽ አረብ ሀገር እንደኛ የመጣን ቤት ቁጭ ብሎ ለሚሰሩ ቤተሰቦቻችን ደረመዳም ቤት የሚሰሩ በቃ አረብ ሀገር የሚሰሩት ሁሉም ምህቶቻችን ራሳቸውን ጠብቁ ራሳቸውን በስነስርአት በቃ ደረጃ ላይ ሁሉ በቃ ውሃ ከፈሰሰብ ምናምን በቃ ሱ እንዳተረጃከደረጃ ላይ ራስ ውሃ ተፈሰሰ በቃ እንዳልጨሱ ይጥላችኋል በተለይምናጸዳበት ሳሙና የምናጸዳበት ሳሙና ራሱ በቃ እሱ ራሱ መጥፎ ነው እና ማለት ነው በጣም ቶሎ እንዳልጨ ነው የሚጥለው እና ራሳችሁን ጠበቁ ደረጃ ላይ ማለት ነው ራሳችሁን ጠብቃቸው ስክ ብላችሁ በቃ በስነ ስርአቱ እንትንበሉ ማለት ነው በጣም ነው የሚያሳዝነው ወለውና ከሰው ሀገር ወጥቶ ከመቅረት ከሰው ሀገር ወጥቶ ከመቅረት አለ እና ብቻ ወላሄ በጣም ያሳዝናል እንደዚህ መሆን የለበትም እኛ በሰላም ወተናል ከሀገራችን ለስራ ብለን ወተናል በሰላም ሰርተን በሰላም ወደ ሀገራችን መመለስ ነው ያለብን እንጂ ወተን መቅራት የለብንም እሱ የፈጣሪ ትእዛዝ ነው የአላህ ትእዛዝ ነው አሁን ጋድኛ እንዳለችው ስታጸዱ ሲትወለውሉ ደረጃ ላይ አሁን ባለፈው የሆነች ጋደኛ እዚህ ዱባይ ላይ ወላ ስልክ እናወራለን እግሬን ተሰበርኩኝ አለችኝ ምን ሆነች ነው ምናምን ሲላት ጊዜ መዳም ጠርታኝ ቤት እየወለወልኩኝ ነበር እሷ ጠርታኝ ሮጪ እንትኑ ይሄ ትልቁ ግቢ በር የሚከፈተው መኪናዎች ምናምን ወጥቶ የሚገቡበት ትልቁ በር አለ አይደለም። የሱ ቁልፍ ይላቱ ለቤቱ የእሱ ቁልፍ የላቸውም ያኛውን በር ለመክፈት ሮጬ ወጣለው ብላ እንትኑ መኪና ድምፅ ትላስ ሲደረግ ጊዜ በሩን ለመክፈት ሮጣለው ብላ እንዳለ ሳቡና አዳልጧት እግሮ ተሰበረች ይሄ መሆን የለበትም እናንተ በቀነሱ ነሱ የፈለጉ የሚበሉ ሳቡና ላይ የምትወለውሉት የምታጸዱበት ላይ ከሆነ ተረጋቀሙን እቺ እህታችን በሚን ወገናችን በምን እንደሞተች እኛ አናውቁም የሚያውቀው አንድ ፈጣሪ ብቻ ነው በምን ሁኔታ ነፍሷ እንዳለፈ በምን ሁኔታ ህይወቷ በዚች አጭር ጊዜ እንደተቃጭች ፈጣሪ ብቻ ነው የሚያውቀው ወላ እኛ እናውቀውም አላህ ስብን ወተላ ብቻ ነው የሚያውቀው ነገሩን ማለት ነው ግን ቢሆንም እኛ ሰበቢ ማድረግ አለብን በሰላም ወተናል ቤተሰቦቻችን ይጠብቁናል ወንድሞቻችን ይጠብቁናል እኛ ልጆቻችን በቃ እኛን የመሰሉ በሙሉ በሰላም ሰርተን በሰላም ሀገራችን እንድንመለስ ይጠብቁናል ስለዚህ እኛ በቻልነው ሀቂም ደግሞ ራሳችን መጠበቅ አለብን ሱብሃነከ ራሳችሁን ጠብቀ ነው የሚላችሁ ከሰው ቤት ወጥቶ ከመቅራት አለ ይጠብቀን እስኪ ሌላ የሚያስተላልፈው ሌላም ቪዲዮ ተከታተሉ ይሄ አብረሽ ነው ማለት ነው እሱም ትላንትና እንደደረሰው ነው የልጁ ተዋሬሳ ማለት ነው ልክ ከወደቃች ራሱ እንኳን እንደዚህ ሞታ ውካን ማለት ነው በር ላይ ተዘረስ ሁለት ሰዓት ሙሉ ሬሳ ሳይነሳ ወላ አንድኛ መሞት ሁለተኛ ደግሞ ሬሳ ሳይነሳ መቆያት በጣም ከባድ ነው በጣም ሱብሃነ ከእውነቴን ነው በጣም ነው የሚያሳዝነው ነገር ውላ ይሄ መሆን የለበትም ሶስት ሰዓት ሙሉ መጨረሻ ላይ ነው ኢትዮጵያኖች ተሰብስበ ሲሉ ጊዜ ጀናዛውን ራሱ ሬሳውን ራሱ ለማንሳት እንትን የመጣው ማለት ነው እና ብቻ ከባድ ነው ራሳችሁን ጠብቁ አንደኛ ሞተንም በስም አንቀበሩም በሰው ሀገር ሁለተኛ ደግሞ ከባድ ነው ነገሩ ማለት ነው እኛ እንደምናስበው አይደለም ስለዚህ ብቻ አልሐምዱሊላ ብለን ያለውን ነገር ማሳለፍ ነው ያለብን ብላችሁ አለው አባይቤ እስኪ ሌላኛውን ቪዲዮ በተቀያሪ እንየው እና ይሄ እነኚህ የምታያቸው ባለቶክት ሀገሮች ማታቋቸው የለም ምስኪኖቹን የሚረዱ ዳሀ የተቸገሩን የሚሰጡ ልጆች ናቸው ማለት ነው ግን እንደኔ ከሆን አንድ ቅሬታ እዤ መጥቻለው ማለት ነው እነሱ ሰው ሲረዱ ለምንድን ካሜራ የሚቀርጹት እነሱ ጉቦስ ከሆኑ አንድ ሰው እነሱ እኮ ለካሜራ ብሎ ነው ስራ እየሰሩ ያሉ ታቂቃ ማለት ነው ለምሳሌ ይህንን ሲላችሁ ቅር ሌላችሁ ይችላል ግን ከተረዳችሁን ካሰባችሁት ነገሩን? ለካሜራ ብላቸው አይደለም አሁን ው በደንብ ይሄንን ቪዲዮ ማለት ነው ሴቷን አንዴ ዚ ጋ ቁጭ በይ አንዴ ኮ ምስኪነች ልጇን ይሆናል እዛ ላይ ቁጭ አለችው ላይ ቁጭ እንዴት ይታወቃል አይታወቁም እኮ ስለዚህ እንደዛ ማድረግ አንዴ ምስኪን ይደረጋል ስብሓንላ ወላ እንደዚህ መደረገ ያያችሁ አሁን እዚህ ላይ የረዷት ነበር ካሜራው ሲያ አልተቀረጸም እዛ ላይ ወስቶ ቁጭ አድርጓት አሁንም በድጋሚ መቅረጽ ዘመረ እቺ ሴቷን ስኪነች እንዲ በአግባቡ መርዳት ካለባቸው ራቶ ያለውን ነገር አስተካክሎላት ሴቷን ሸኒቶ ወይ በሌላ ቪዲዮ ከሴቷ ከራሷ መስራት ይችላሉ በቀላሉ ከረዷት በኋላ ዘና እያረጉ ምናምን እያሳቁ ያጫወቱ መስራት ይችላሉ እንቺ ብር ይሄንን እንደዚህ በይ ይ እንደዚህ ብለሽ ደውለሽ እንዲ በይ ሁለ ሰጥ አለ ሶሰጥአለ እንደዛ ይባላል እንዴ እናን ለአላህ ብላችሁ አረለም ሰሩት ወላላም ለላ ብላችሁ አደለም ሲጀመር ለፈጣሪ ብላችሁ አይደለም ሰሩት ሰው እንዲያያላችሁ ለህዝቡ ብላችሁ ለተመልካች ብላችሁ ነው የሚሰሩት እናንተ ነው ከፈጣሪ የምትወጡት ገንዘብ ካላችሁ ዝም ብላችሁ መስጠት ትችላላችሁ እንደዚህ በቀላሉ ለምንድነው ከፈጣሪ የምትወጡበት ምክንያቷ ምንድን ነው እንዴ መርዳት ካለባችሁ በአግባቡ ርዱ መስጣት ካለባችሁ በአግባቡ መስጣት ትችላላችሁ ይህንን አክል እንደዚህ አንዴ እዚህ ቁጭ በይ አንዴ እንደዚህ ቁጭ በይ ማለት አያስፈልግም እስኪ አንቺ ለምሳሌ ጋደኝነሽ ለተቸገረ ሰው ገንዘብ ስትሰጪ እንዴት ታደርጋለሽ በቃ ተሰገደ ሰው ከሰጣው በቃ ዝም ብዬ መስጠት ነው እንዴ በጣም ያሳፈራል እና በጣም ደግሞ በቃ እንዴ የለበትም አሁን ዝምብዬ በአግባቡ ዝም መስጠት ነው በቃ በክብር ማለት ነው ሰጥቶ በቃ እኔ ለምሳሌ ተቸገርኩኝ አንቺንሽ ለእኔ ለኔ ምረጂ ምናልባት ምን ሊሆን ይችላል ልጄን ያቀፍኳል ልጄን ሪቦአት ሊሆን ይችላል ልጆችን ሪቦአቸው ሊሆን ይችላል እነኝን ልጆች አብልታችሁ አጥጣችሁ ከጠገቡ በኋላ የፈለጋችሁትን ቢሰሩ ምንም ችግር የለም ይሄ አንዴ እንጂ ይሄ ገንዘብ ሰጥሽአለ እዚ ጋር ቁጭ ባይ ጋር አልተቀረጸም ተቀረጸም ለኦንላይን ብላችሁ እንደዚ አይነት ነገር በረካ ይለውን ገንዘባችሁ ወላሂ በረካ የለውም እንዴ በጣም ነው የምታሳፍሩት እውነቴን ነው አሁንም ይሁን አሁን ሲትረዱ ከረዳችሁ በኋላ ካላስ ዘና እያደረጋችሁ እንደዚህ መቅረስ ትችላላቸው ይህንን አክል ገንዘብ ሰጥሻለ እንደዚህ ብለሽ እንደዚህ በ እሺ ኖሮ ለምሳሌ አንተ የጠየካትን ጥያቄ እሷ ባታቀውስ ባት መልሰውስ በቃል ብላ ለመመለስ ነው እሷ ተቸግራ ነው መንገድ ላይ ቁጭ ያለችው ሪቧት ነው ቁጭ ያለችው ስለዚህ አንተ የጠየካትን ጥያቄ እሷ ባታቀው ከላሰላ ብለ ጀርባን መሄድ ብቻ ነው ይሄ ነው አደለም በጣም ነው የምታሳፍሩ እውነቴን ነው ሚላችሁ። እበጣም ነ እንጂ እንደዛ አይደለም መሆን ያለበት እናንተ ርዱ ዝም ብላችሁ ርዱና ከዛ አብረን ቪዲዮ እንሰ ብላችሁ ዘና ማለት እየሳቃችሁ መስራት ትችላላችሁ ስንድ ቪዲዮዎች አሉ ይ እሷ ባታቀው ኖረ በላስቁጥሩን አላወቀች እቺ ሴቷ ተቸግዳ ነው ቁጭ ቁጫለችው አላወቅ ብላችሁ መሄዳችሁ ነው

መሶብ ነው መሶብ ነው ማን ነው ስሙ አውዝ ለበኔ የራሱ እንትና ለበ ሽቶ ረፍረፍ አድርጉ ሽቶ የሚትፈልጉ እንግዲህ ደውላችሁ ጠይቁ ሰዳችኋል ያኛው ደሞ ማለት ነው ባለ ጀበና ስሙ ማነበል አንደቀ ከያ ለኮዶ ላይ የሰሩ

አፍሽሮ ለማንኛው ምን ማለት ይችላል ታውቃለህ አንድ አንዴ ለኛም ሽቶ ለአከል ነው ሽቶ ያስፈልገናል ሲቀጥል ሲቀጣጥል ቪዲዮን ከወደዳችሁ ሰብስክራይብ ላይክ አድርጉ ሲጋደኛ ያን ነገር ቢያቸው ደስ ያለሽ ነገር ስለ ሀገርሽም ስለ ወሎም የሚፈጠር ነገር አሁን አንቺ ወሎ ልጅ ልጅ ስለራሳችሁ እንዳጥቁ ነው ማለት አረበት የሚሰሩ ልጆች ትራሳችሁ ጠብቁ ደረጃ ላይ ምንም በቃ ራሳችሁ እንዳጥቁ አንቺ ደምጽሽ ኮይሰም ከና ብለሽ አውሪ ልብስሽ አይሰማ ይሰማል እና አብሽሩ ስለተከታተላችሁን እናመሰግናለን በሌላ ቪዲዮ እንገናኛለን ጋደኛ ይሄው የሆነ ጊዜ ሲል እሷ ቪዲዮ ሰርቻለሁ እኔ እኮ እና እና ብዙም ድም ሰው የማይሰሙን አይና ነች እና እቺ የማፈለጋችሁ ጥያቄም ጠይቁልኝ ትመልሳለች ካን ይጋነች ማለት ነው ቆይታችን ይሄ መስለ ነበር ሰብስክራይብ ሰብስክራይብ ላይክ ላይክ ይያረጋችሁ ኮሜንት አሳብ አስተያየት የምትፈልጉት ጻፉልን እንመልሳለን መልካም ጊዜ መዲና ገብጡ ላይ ዩቲም ሊሻ ፍቅሩ ያሳሰው